በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙር 106 ሃሌሉያ። ቸር ነውና ምሕረቱ ለዘለዓለም ነውና እግዚአብሔርን አመስግኑ። እግዚአብሔር ያዳናቸው ከጠላቶች እጅ ያዳናቸው ይናገሩ። ከምስራቅና ከምዕራብ ከሰሜን ከባህር ከየሀገሩ ሰበሰባቸው። ውሃ በሌለበት ምድረ በዳ ተቅበዘበዙ። የሚኖሩበት ከተማ መንገድ አላገኙም። ተራቡ ተጠሙም፣ ነፍሳቸውም በውስጣቸው አለቀች። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ወደሚኖሩበት ከተማ ይሄዱ ዘንድ የቀና መንገድ መራቸው። ለሰው ልጆች ስላደረገው ታምራት ስለ ምሕረቱ እግዚአብሔርን ያመስግኑ። የተራበችን ነፍስ አጥግቧልና የተራቆተችንም ነፍስ በበረከት ሞልቷልና። በጨለማ በሞት ጥላ የተቀመጡት በችግርም በብረት የታሰሩ የእግዚአብሔር ቃል ስላመፁ የልዑልን ምክር ስለናቁ ልባቸው በድካም ተዋረደ። ታመሙ፣ የሚረዳቸውም አጡ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ በመከራቸውም አዳናቸው። ከጨለማና ከሞት ጥላ አወጣቸው፣ እስራታቸውም ሰበረ። ለሰው ልጆች ስላደረገው ታምራት ስለ ምሕረቱም እግዚአብሔርን ያመስግኑ። የናሱን ደጆች ሰብሯልና የብረቱን መወርወሪያ ቆርጧልና። ስለ አመፃቸውም ተሰነፉ፣ ስለ ኃጢአታቸውም ተቸገሩ። ሰውነታቸው መብል ሁሉ ተጸየፈች፣ ወደ ሞትም ደጆች ቀረቡ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ቃሉን ላከ፣ ፈወሳቸውም፣ ከጥፋታቸው አዳናቸው። ለሰው ልጆች ስላደረገው ተአምራት ስለ ምሕረቱ እግዚአብሔርን ያመስግኑ። የምስጋና መስዋዕትም ይሰውለት፣ በእልልታም ስራውን ይነገሩ። በመርከቦች ወደ ባህር የሚወርዱ በታላቅ ውሃ ስራቸው የሚሰሩ እነርሱ የእግዚአብሔርን ስራ በጥልቅም ያለችው ድንቁን ተናገሩ አዩ። ተናገረ፣ አውሎ ነፋስም ተነሳ፣ ሞገድም ከፍ ከፍ አለ። ወደ ሰማይ ይወጣሉ፣ ወደ ጥልቅም ይወርዳሉ። ነፍሳቸውን በመከራ ቀለጠች፣ ደነገጡ፣ እንደ ስካርም ተንገዳገዱ። ጥበባቸውም ሁሉ ተዋጠች። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። አውሎ ጸጥ አደረገ፣ ሞገዱም ዝም አለ። ዝም ብለዋልና ደስ አላቸው፣ ወደ ፈለጉትም ወደብ መራቸው። ለሰው ልጆች ስላደረገው ታምራት ስለ ምሕረቱ እግዚአብሔርን ያመስግኑ። በአሕዛብ ጉባኤ ከፍ ከፍ ያድርጉት፣ በሽማግሌዎች ሸንጎ ያመስግኑት። ወንዞች ምድረ በዳ የውሃዎች ምንጮች ደረቅ አደረጋቸው። ከተቀመጡባት ክፋት የተነሳ ፍሬያማዋ ምድር ጨው አደረጋት። ምድረ በዳ ለውሃ መቆሚያ፣ ደረቁንም ምድር የውሃ ምንጮች አደረገ። በዚያንም ራብተኞቹን አስቀመጠ፣ የሚኖሩባትም ከተማ ሰሩ። እርሻዎችም ዘሩ፣ ወይኖችም ተከሉ፣ የእህልን ሰብል አደረጉ። ባረካቸውም፣ እጅግም በዙ። እንስሳዎቻቸውንም አላሳነሰባቸውም። እነሱ በችግር በክፋት በጭንቀት ተዋረዱ፣ እያነሱም ሄዱ። በዓለቶች ላይ ሐሳርን አፈሰሰ። መንገድ በሌሊት በምድረ በዳ አሳታቸው፣ በሌለበት በምድረ በዳ አሳታቸው። ችግረኛም ከችግሩ ረዳው፣ እንደ በጎች መንጋ ወገን አደረገው። ቅኖች ያያሉ ደስ ይላቸዋል፣ ኃጢአትም ሁሉ አፏን ትዘጋለች። ጥበበኛ የሆነ ይህን የሚጠብቅን ማን ነው? እርሱ የእግዚአብሔር ምሕረት ያስተውላል። መዝሙር 107 የዳዊት የምስጋና መዝሙር። ልቤ ጽኑ ነው፣ አቤቱ ልቤ ጽኑ ነው። እቀኛለሁ፣ በክብሬም እዘምራለሁ። በገና ሆይ ተነስ፣ መሰንቆም እኔም ማልጄ እነሳለሁ። አቤቱ በአሕዛብ መካከል አመሰግንሃለሁ፣ በወገኖችም መካከል ዘምርልሃለሁ። ምሕረትህ በሰማይ ላይ ታላቅ ናትና፣ እውነትህም እስከ ደመናት ድረስ ነውና። አቤቱ በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ሁሉ ላይ ትሁን። ወዳጆቹ ሄዱን ዘንድ በቀኝህ አድን፣ አድምጠኝም። እግዚአብሔር በቅድስናው ተናገረ፣ ደስ ይለኛል። ሲኬምንም እከፍላለሁ፣ የሱኮትንም ሸለቆ ሰፍራለሁ። ጌልአድ የኔ ነው፣ ምናሴም የኔ ነው። ኤፍሬም የራሴ መጠጊያ ነው፣ ይሁዳ ንጉሴ ነው። ሞዓብ መታጠቢያዬ ነው። በኤዶምያስ ላይ ጫማዬን እዘረጋለሁ። ፍልስጥኤም ይገዙልኛል። ወደ ጽኑ ከተማ ማን ይወስደኛል? ማንስ እስከ ኤዶምያስ ይመራኛል?
አቤቱ የጣልህን አንተ አይደለህምን? አምላክ ሆይ ከሰራዊታችን ጋር አትወጣም። በመከራችን ረድኤት ስጠን። የሰው ማዳን ከንቱ ነው፣ በእግዚአብሔር ኃይል እናደርጋለን። እርሱን የሚያስጨንቁንን ያዋርዳቸዋልና። መዝሙር 108 ለመዘምራን አለቃ የዳዊት መዝሙር። አምላኬ ሆይ ምስጋናዬን ዝም አትበል። የኃጢአተኛ አፍና የተንኮለኛ አፍ በላዬ ተላቀውብኛልና፣ በሽንገላ አንደበትም በላዬ ተናገሩ። በጥልቅ ቃል ከበቡኝ፣ በከንቱ ተሰለፉብኝ። በወደድኋቸው ፈንታ አጣሉኝ፣ እኔ ግን እጸልያለሁ። በመልካም ፈንታ ክፉን፣ በወደድኋቸውም ፈንታ ጠላትነት መለሱልኝ። በላዩ ኃጢአቱን ሹም፣ ሰይጣን በቀኙ ይቁም። በተሟገተም ጊዜ ተረትቶ ይውጣ። ጸሎቱም ኃጢአት ትሁንበት፣ ዘመኖቹም ጥቂት ይሁኑ። ሽሞቱም ሌላ ይውሰድ። ልጆቹ ድሃ አደግ ይሁኑ፣ ሚስቱም መበለት ትሁን። ልጆቹም ተናውጠው ይቅበዘበዙ፣ ይለምኑም ከስፍራቸውም ይባረሩ። ባለ ዕዳም ያለውን ሁሉ ይበርብረው፣ እንግዳዎቹ ድካሙን ሁሉ ይበዝብዙት። የሚያግዘው አያገኝ። ለድሃ አደግ ልጆች የሚራራ አይኑር። ልጆቹ ይጥፉ፣ በአንድ ትውልድ ስሙ ይደምሰስ። የአባቶች ኃጢአት በእግዚአብሔር ፊት ትታሰብ፣ የእናቱም ኃጢአት አትደምሰስ። በእግዚአብሔር ፊት ሁል ጊዜ ይኑር፣ መታሰቢያቸው ከምድር ይጥፋ። ምሕረት ያደርግ ዘንድ አላሰበምና፣ ችግረኛና ምስኪንን ልቡ የተሰበረውን ሰው ይገድል ዘንድ አሳደደ። መርገም ወደደ፣ ወደ እርሱ መጣች፣ በረከትም አልመረጠም፣ ከእርሱ ራቀች። መርገምን እንደ ልብስ ለበሳት፣ እንደ ውሃንም ወደ አንዘቱ እንደ ቅባትም ወደ አጥንቱ ገባች። እንደሚለብሰው ልብስ ሁል ጊዜ እንደሚታጠቀውም ትጥቅ ትሆነው። ይህ ሥራ ከእግዚአብሔር ዘንድ በሚያጣሉኝ በነፍሴም ላይ ክፉን በሚናገሩ ነው። አንተ ግን አቤቱ ጌታዬ ስለ ስምህ ምሕረትህ በእኔ ላይ አድርግ። ምሕረትህ መልካም ናትና አድነኝ። እኔ ችግረኛና ምስኪን ነኝና፣ ልቤም በውስጥ የደነገጠብኝ። እንደ ያለፈ ጥላ አለቅሁ፣ እንደ አንበጣም ረገፍሁ። ጉልበቶቼ በጣም ደከሙ፣ ሥጋዬንም ቅቤ በማጣት ከሳ። እኔም በእነርሱ ዘንድ ለነውር ሆንሁ፣ ባዩኝ ጊዜ ራሳቸው ነቀነቁ። አቤቱ አምላክ የረዳኸኝ እንደ ምሕረትህን አድነኝ። አቤቱ እጅህ ይህች እንደሆነች አንተም ይህችን እንዳደረግህ ይወቁ። እነርሱ ይራገማሉ፣ አንተ ግን ባረክ። በእኔ ላይ የሚነሱ ይፈሩ፣ ባሪያህ ግን ደስ ይበለው። የሚጣሉኝ እፍረት ይልበሱ፣ እፍረታቸውም እንደ መጎናጸፊያ ይልበሷት። እግዚአብሔርን በአፌ እጅግ አመሰግነዋለሁ፣ በብዙዎች መካከል አከብረዋለሁ። ነፍሱን ከሚያሳድዷት ያድን ዘንድ በድሃ ቀኝ ቆመዋልና። መዝሙር 109 የዳዊት መዝሙር። እግዚአብሔር ጌታዬ ጠላቶቼ ለእግሬ መራገጫ እስካደርግልህ ድረስ በቀኝ ተቀመጥ አለው። እግዚአብሔር የኃይል በትር ከጽዮን ይልክልሃል። በጠላቶች መካከል ግዛ። ከአንተ ጋር ቀድሞ በኃይል ቀኝ በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ። እንደ መልከ ጼዴቅ ሥርዓት አንተ ዘላለም ካህን ነህ ብሎ እግዚአብሔር ማለ አይጸጸትምም። እግዚአብሔር በቀኝ ነገሥታት በቁጣው ቀን ይቀጠቅጣቸዋል። በአሕዛብ መካከል ይፈርዳል፣ ረሳዎችም ያበዛል። በሰፊ ምድር ላይ ራሶችን ይቀጠቅጣል። በመንገድ ከፈሳሽ ውሃ ይጠጣል። ስለዚህ ራስ ከፍ ከፍ ይላል። መዝሙር 110 ሃሌሉያ። አቤቱ በቀኖች ሸንጎ በጉባኤ በፍጹም ልብ ያመሰግንሃለሁ። የእግዚአብሔርን ስራ ታላቅ ናትና፣ ደስ በሚሰኝባት ሁሉ ዘንድ የተፈለገች ናትና። ስራውም ምስጋናና ግርማ ነው፣ ጽድቁም ለዘላለም ይኖራል። ለታምራቱ መታሰቢያን አደረገ። እግዚአብሔር መሐሪና ይቅር ባይ ነው። ለሚፈሩትም ምግብን ሰጣቸው፣ ኪዳኑንም ለዘላለም ያስባል። የአሕዛብ ርስት የሰጣቸው ዘንድ ለሕዝቡ የሥራው ብርታት አሳየ። የእጆችን ሥራ እውነትና ፍርድ ነው፣ ትእዛዙም ሁሉ የታመነ ነው። ለዘላለም የጸና ነው፣ በእውነትና በቅንነት የተሰራ ነው። መድኃኒትም ለሕዝቡ ሰደደ፣ ኪዳኑም ለዘላለም አዘዘ። ስሙ የተቀደሰና የተፈራ ነው። የጥበብ መጀመሪያ እግዚአብሔር መፍራት ነው። ለሚያደርጓት ሁሉ ደህና ማስተዋል አላቸው፣ ምስጋናውም ለዘላለም ይኖራል። አሜን። ስብሐት ለአብ ለወልድ ለመንፈስ ቅዱስ ለዓለመ ዓለም አሜን።